ሰላም በድጋሜ እንዴ ናችሁ ዛሬ የዴንስቲ ኤክስፐሪመንትን ለማሳየት ነው የመጣሁት ትናንትና ስለ ቲዮሪው ጥንሰ ሀሳቡ እንደሚመስል ለመግለጽ ሞክር ያለውኝ በአኒሜሽንም አሳይቻለሁ ዛሬ ደግሞ ፕራክቲካል ምን ይመስላል የሚለውን ነገር ለማሳየት ነው ስለዚህ ደንሲቲ ማለት ማስ ሲካፈል ነው ብለናል ወይም የአንድን ነገር ምን ያህል ከባድ እንደሆነ የምናቅበት ነው ይዘቱ እንደተጠበቀ ሆኖ ማለት ነው ስለዚህ ማስ ይካፈል ለቮሊም ከሆነ ማስ ወይም መጠነ ቁስ የሚለውን ነገር ማወቅ ያስፈልገናል እዚ ጋ እንደምት ዲጂታል እስኬል አለኝ ዛሬ ማሳጅ የእንቁላልን ደንስቲ እንዴት ነው ካልኩሌት የምናደርገው የሚለው እናያለን እዚ ጋ ዲጂታል ዜሮ ዜሮ ነው ስለዚህ እንቁላሉ እናስቀምጣለን የእንቁላሉን መጠነ ቁስ ወይም ማስ የምንለውን ማወቅ እንደምታዩት ይግድልናል ስልሳ 66 ግራም ነው ኦኬ ማሱን መዘግባለን 66 ግራም እንይዛለን በማስከተል እዚ ጋ ውሃለኝ አሁን ዲጂታል ስኬል ያስፈልገኝም ለጊዜው እዚ ጋ ደግሞ አለኝ ምክንያቱም የእንቁላሉን ይዘት ለማወቅ እንቸገራለን ብለናል ሌንግ ሀይት እና ዊድዝ የሚለው እንኳ ልኮት ማድረግ ስለማንችል ያ ደግሞ በአርኪሜደስ ፕሪንስፕል ለምናውቀው ብለናል እዚ ጋ እንደምታወት መለክ ያለኝ ሁለት መቶ ሚሊ ነው ይሄ እንደምታወት አቀርበዋሉ ብዙ ማድረግላቸው ሁለት መቶ ሚሊ ሊትር ውሃ ለዚህ ውስጥ ስለዚህ አሁን እንቁላሉን ስጨምረው ውሃ ወደ ላይ ይወጣል ያ ማለት እንቁላሉ የሚይዘው ቦታ አለ እንቁላሉ በሚይዘው ቦታ ላይ የነበረ ውሃ ነው ወደ ላይ ዲስፕለስ የሚሆነው ያ ውሃ ደግሞ ከእንቁላሉ ይዘት ከ እኩል ነው ነው ስለዚህ አሁን እንቁላሉን አስገባለው እንደምታዩት አሁን እንቁላሉ ሰምቷል ይሄ የሚያሳያችሁ በራሱ እንቁላሉ ከውሃው ደንሲቲ የበለጠ እንደሆነ ነው አሁን ሁለት መቶ ላይ የነበር አሁን ስንት ሆነ የሚለውን ደግሞ እናያለን አሁን ዚጋ ስታዩት ሁለት መቶ የነበረው እንቁላሉ ሳይጨምር ነበር እዚ አሁን እንደምታዩት ከ250 አልፏሉ ወደ 215 ጨምራላችሁ ወደ 65 ሚሊ ሊትር ማለት ነው 265 አካባቢ ነው ራፍ ስቲሜሽኑ በ50 በ50 ስለሆነ ያንን ራፍሊ ሊኳልኩሌት አድርጌ ነው ወደ 65 አካባቢ ይሆናል ማለት ነው ኤክስትራ የሆነው ከ200 እስከ 300 አለ ብለናል እንደምታት ከ250 በላይ ነው ኦረዲ 50 ሚሊ ሊትር ሁኗል ከ50 ሚሊ ላይ ተጨማሪ 15ን ጨምራለን ምክንያቱም እንደምታወት ክፍፍሉ በ5050 ስለሆነ ራፍ ስቲሜሽን ወስጄ ማለት ነው ኦኬ ስለዚህ ይህ ከሆነ ምን ማለት ነው ደንሲቲ ማለት ማስ ይካፈል ለቮሊዩም ነው መጠነቁሱን አውቀናል 66 ግራም መጥቷል ዲስፕለስድ የሆነ ቮሊዩም ደግሞ 65 ሚሊ ሊትር ነው 65 ሚሊ ሊትር ማለት ምንድን ነው ብለናል አንድ ሚሊ ሊትር አንድ ሴንቲሜትር ኪዩብ ጋር እኩል ነው ስለዚህ 65 ሚሊ ሚሊሊትር ማለት 65 ሴንቲሜትር ኪዩብ ማለት ነው ደንሲቲን ግራም ፐር ሴንቲሜትር ኪዩብ ነው 66 ለ65 እናካፍል 1.01 ግራም ፐር ሴንቲሜትር ኪዩብ በላይ ነው ለዛ እንቁላሉ የሰመጠው ነው ወይም ይህንኑ በሌላ አገላለጽ 1.01 ግራም ፐር ሚሊ ማለት እንችላለን ያው ስታንዳርዱ ኤስ አይ ዩኒቱ ደንሲቲ ግራም ስለሆነ ነው ምክንያቱም 1 ሚሊ ሊትር ከ1 ሴንቲሜትር ኪዩብ ጋር እኩል እንደሆነ እናቃለን በዚህ መልኩ ልንገልጸው እንችላለን ነው ሌላው ልናሳየ የምንችል አሁን ለምሳሌ እንደዚህ ነት ኮንቴይነር ከለለ ወይም አርኪሜደስ በሰራ ካየ ነው እዚህ ጋር አሁን ለምሳሌ ሌላ ምጥችላችኋለሁ ኩባያውን ትሞሉታላችሁ ውሃ እስከ ጫፍ ድረስ ማለት ነው መያዝ እስከሚችለው ጫፍ ድረስ ነው የሚሞላው ከዛ ምንድን ነው የሚሆነው እንቁላሉን እዚ ላይ እንጨምረዋለን ማለት ነው እንቁላሉን ስንጨምር ውሃው ይፈሳል ኦቪስ ከታች ኮንቴነር ያደረግኩት ለዛ ወደላይ ዲስፕለስ ያደረግ ሌላ ስፔስ ስለለለ ማለት ነው የሚፈሰው ውሃ ከእንቁላሉ ይዘት ጋር እኩል ነው ነው አሁን ለምሳሌ እናስገባ ይሄንን እንደምታ ይፈሳል ልክ ሲገባ ማለት ነው ሲገባ የፈሰሰ ውሃ የእንቁላሉ ይዘት ጋር እኩል ነው ነው ከእንቁላሉ ቮሊዩም ጋር እኩል ነው ነው ይሄን እናያለን ለምሳሌ ይሄኛውን ውሃ አልፈልገውም ወደ መለኪያው እናጋባለን ስንት እንደሆነ ለማየት ማለት ነው ይሄንን እናወጣና ኤግዛክትሊ አሁን እዚጋ ጋር የፈሰሰውን ነው የምንፈልገው እዚ ላይ የፈሰሰውን መጠን ነው ማወቅ የምንፈልገው ይሄ ነው ከንቁላሉ ጋር እኩል የሚሆነው ከንቁላሉ ይዘት ጋር እኩል የሚሆነው ይሄ ስለሆነ ማለት ነው ስንት ሚሊ ሊትር እንደመጣ እናያለን ነው አሁን እዚጋ ውልኝ አስጠገዋለሁ እዙ ማድረገዋለሁ ው ኤግዛክትሪ እንደቀድሞ ነው ሀምሳ አለች ሀምሳ ሚሊ ሊትር ግን ከሀምሳ በላይ ነው

ነው በጭሩ እንደዚህ ኤክስፐሪመንቱ መስራት ይቻላል በፈለጋችሁት መንገድ ያለውን ኦፕሽን መጠቀም የናንተ የሚባላችሁ ሪሶርስ ማለት ነው ግን ቀላል ነው ቤትም ለመስራት ፊዚክስም ትምህርት ቤት ሃይስኩል ሲማሩ ልጆች በቀላሉ እንደዚህ ማሳየት ይቻላል ነው በሌላ የሳይንስ ኤክስፐሪመንት እንገናኛለን ላይክ ሸር ሰብስክራይብ ማድረጋችሁ እንዳትረሱ እናመሰግናለን ቻው